አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ሙስሊም ያሉናችሁ ወገኖቼ ሰላም ሰላም ብያለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በብስኩት ሻሂ የሚሰራ ነው። አብረን እንስራ። አሁን ይሄንን ብስኩት ሻሂ መፍጫ ውስጥ እናደርገዋለን። ሁለተኛውን ኪስ ጨምረዋለሁ። አሁን ይሄንን እንፈጫለን ማለት ነው። እሺ፣ በመቀጠል አሁን ደግሞ በተር እናደርጋለን። ቅቤ ይሄንን እናቀልጣለን። ያቀለጥነውን ቅቤ ከላይ እንጨምራለን። ብስሚላ በመቀጠል ግሽታ አዲ አንድ ማንኪያ እናደርግበታለን። አንድ ማንኪያ ብቻ። እዚህ ጋር ብረት ድስት አዘጋጅቻለሁኝ። አሁን ብረት ድስት ላይ አራት ማንኪያ ወተት ፓውደር አደርጋለሁኝ። አራሜል እናደርጋለን፣ ሁለት እናደርጋለን። ይኸው ሁለት እናደርጋለን። ከዚያም እናጠላቅ ጋዝ ላይ ጥጃዋል። እዚህ ውስጥ እናደርጋለን። እሺ፣ አሁን ይሄንን በደንብ አድርገን እዚህ ጋር በትክክሉ ትምትም እናደርገዋለን። ያው እንደምታዩት በደንብ አድርጌ አስተካክዬ አድርጌዋለሁ ማለት ነው። አሁን የሰራነውን ከረሜል ከላይ እናደርጋለን። ይሄው ሁለት ደቂቃ የሚሆን አብስየዋለሁኝ። አሁን አጠፋለሁኝ ማለት ነው። ከላይ እናፈሰዋለን። ብስሚላ። አሁን ሶስተኛውን እንሰራለን። እዚህ ጋር አንድ ሼክ ከረሜል ግሽታ አንድ ማንኪያ ኔስትል ሁለት ማንኪያ የሚሆን ከዚያም አንድ ብርጭቆ ውሃ በደንብ እናቀላቅለዋለን። አሁን ቸኮላት፣ ማንኛውንም ቸኮላት ይሆናል፣ ቡኒ ይሁን እናደርጋለን። ሁለት ቸኮሌት። ይሄው በደንብ አድርጌ አማምቸዋለሁኝ። አሁን እናጠፋዋለን እሳቱን። አሁን እዚህ ጋር ሰፋ ያለ ማንኪያ ጭልፋ በሉት አምጥቻለሁኝ። አሁን እሱን እናደርጋለን። ብስሚላ። ከላይ እንደዚህ እያደረግን እናፈሳለን ማለት ነው። ትኩሱን ቶሎ ነው ማድረግ ያለብን፣ ምክንያቱም ይሄ ከረሜሉ ቶሎ የእንትኔ ማለት የመርጋት ባህሪ ያለው። እንደዚህ አድርገን እንጨርሳለን። አሁን ይሄንን ፍሪጅ ውስጥ ለሶስት ሰዓት ያህል እናስቀምጠዋለን ማለት ነው። ከሶስት ሰዓት በኋላ መልሰን እንገናኛለን። ውድ ተመልካቾቼ ይኸው ይሄንን ሆኗል። ከሶስት ሰዓታት በኋላ ይሄን መስሏል ማለት ነው። አሁን ከላይ አንድም ይጣፍጣል፣ ሁለትም ደግሞ ለመልክ እንዲያምርልን
ኔስትል እናደርጋለን ማለት ነው። ብስምላ ይኸው ይህንን ይመስላል ማለት ነው። በጣም ነው የሚያምረው። አሁን እንቆርጠዋለን። ብስሚላ Thank you.